ወዳጆቼ ምንም እንዳትሸወዱ ከ2000 ጀምሮ ያሉት ሳንቲሞች 3 ዲጂት አላቸው እስከ 2009 ድረስ ከ2010 ጀምሮ ደግሞ ያሉት 4 ዲጂት አላቸው ስለዚህ ብልጣብልቶች ይሄንን 4 ዲጂት ያለውን ሳንቲም በብዛት ሰብስበው 2000 ብር ይሸጣል በማለት ለእናንተ በ1500 ከ2000 ብር በታች አጠርፋለሁ ብለው ገብታችሁበት ሳንቲማችሁን ትበላላችሁ ምንም አዲስ ነገር የለውም እያንዳንዳቸው ዋጋቸው 1 ብር ነው 1 ብር ነው በቃ ከ1 ብር በላይ አያወጡም በ500 ብር በ1000 ብር ንግዛ ግዙን ቢሏችሁ እንዳገዙ ሰላም እንዴት ናችሁ? ይህ የኢትዮጵያ አንድ ብር ነው። እንግዲህ በስተግራ በኩልና በስተቀኝ በኩል ያለው ይለያያል። በስተግራ በኩል ያለው 4 የግዕዝ ቁጥር አለው። በስተቀኝ በኩል ያለው 3 የግዕዝ ቁጥር አለው። በስተግራ በኩል ያለው ባለ 4 የግዕዝ ቁጥር በ2000 ብር እየተቀየረ ውሏል። ዛሬ ውሎውን እንግዲህ ለምን እንደሚጠቅምና ለምን እንደሚቀየር ከየትስ እንደሚቀየር በማጣራት ላይ ነኝ። እኔም እናንተም እስኪ አጣርታችሁ ንገሩኝ። እኔም ድጋሚ ቪዲዮ ልስራላችሁ። ፎሎ ያደርጋችሁ ተከታተሉ።